ቅዳሜ ከሰዓታችን እንደቀጠለ ይገኛል። ሻይ ነው ሰዓቱ። እንግዳውም ቀርቧል። ግን እንግዳውን ከመያታችን በፊት ጥቂት ነገር ብንጫወት አይሻልም? እንግዲህ በጣም ለቁጥር የሚታክቱ ቲያትሮችን በአገራችን ደግሞ በጣም ተወዳጅን አሉ የተባሉ ተከታታይ የቴሌቪዥን ድራማዎችን በርከት ያሉ ፊልሞችን እንግዲህ የቆየባቸው አመታት በጣም ጥቂት ቢሆኑም የሰራቸው ስራዎች ግን አንጋፋ እንደነረው ትንሽ ያጠጋጋናል ይመስለኛል። ሱራፌል ተካ ዛሬ የሻይ ሰዓት እንግዳችን ነው። ሱሬ እንኳን ደህና መጣ። እንኳን ደህና ቆየ። እንዴት ነህ ሱሬ? ሰላም ነው። ደህና ነህ? እንዴት ናችሁ? በጣም ደህና ነን፣ እግዚአብሔር ይመስገን። በጣም ደህና ነን። ያው እንኳን ደስ ያለ ብለናል። በኋላ ይሄን ሐሳቡን እናነሳዋለን። ለምን እንኳን ደስ አለ እንዳልነ የተወሰነ የሚታወቅ ነገር አለ። በኋላ ደግሞ አንተ የምትጨምርልን ነገር ይኖራል። ኦኬ። ሱራፌል ተካ ያገኘው መስሏቸው አበደረኝ እንዳይል በኋላ በደንብ አድርገን እንገልጸዋለን፣ እንጫወተዋለን። ሎተሪ ወጥቶለታል። ሱራፌል ያው በጣም በርካታ ስራዎች ሰርተሃል፣ ግን መለስ ብለን ትንሽ ስለ ባህር ዳር ብናነሳ ደስ ይለኛል። ሙላሌም የባህል ማዕከል ከባህር ዳር እንነሳና መዳረሻችን ፈረንሳይ ነው። በቃ ኦፋ። ከዛ በፊት ግን ሻይ ልቅዳ ትላለች። በባህር ዳር እና በፈረንሳይ መካከል ምን አለ? በዛው ነው መንገዱ። በዛው ነው የሚኬደው። በባህር ዳር ፈረንሳይ ግን በጣም ደስ ይላል። አንድ ማንኪያ አድርጊያለሁ። ይልጨምርበት ወይስ በቃ አንድ ማንኪያ በቂ ነው? በቃ ፎርቲ ስላለፈኝ። ያ ፎርቲ ፎርቲ ካለፈ ግን ስንት ሆነ? ፕላስ ብለው ለዝም ብለሽ ሁለት ጨምሪበት። ፎርቲ አለፈኝ ስትይ እስከ ናይን ይሄ መብት አለው። እስከ ናይን መብት አለው። ወደ ባህር ዳር አይደል መነሻ? ሙላለም የባህል ማዕከልን ማንሳት ግድ ይሆንብናል ይመስለኛል። ጎንደርን ማንሳት ግድ ጎንደርን አዎ፣ በጣም በጣም የጀመርኩት እዛ ነው። ጎንደር ነው ጎንደር ነው የጀመርከው? አዎ፣ ተወልጄም ያደግኩት እዛ ነው ጎንደር። እስቲ አጀማመርህን ንገረን። ትፈልግ ነበረ ወደ ቲያትር ወደ አርት ውስጥ የመግባት ፍላጎት ነበረ ነው ወይስ በአጋጣሚ ነው? አጋጣሚ ነው ነገሩ፣ ግን በረጅም ታሪክ ነው። ባጭሩ ልሞክር። ሲኒማ ቤት ጎንደር ሲኒማ ቤት ነበረ ቤቴ። ጎንደር ሲኒማ ቤት እና የኛ ቤት ጎረቤት ናቸው። ጠር እየዘለልኩ ነው የምገባው። እና ከልጅነት የጀምሮ ሲኒማ ያለው በተለየ ህንድ ፊልም በጣም ነው ማየው። እና ነሻሩከ እነሱ እንዲያውም አሁን የመጡት ይቅድ ማየት ብቻ አይደለም ካየን በኋላ አክት እናደርግ ነበር። ጓደኞች ጋር ያየነውን ነገር አክት፣ የህንድ ዘፈኖችን ዘፍናለን ምናምን። ከዚህ መነሻ የህንድ ፊልም ነው ማለት ይችላል። በጣም የነሱን አክት ማድረግ እንደ ቅንድቡ እንዲህ እንዲህ ያደረግ ነበረ ፊልም ላይ አይቼ። እንዴት እንዴት ነው ያደረግኩት? ሰው ለሰው ላይ ሰራ እንደዛ ነበረች። እንደዚህ እና ይሄ ፊልም ላይ ነው ያየሁት። እና ትወና ረድቶኛል። ያኔ ድሮ ያየሁትን ሰብዶ ሰራ እችን ተጠቅም ያለው እና አስገራሚ ነገር ሆና ነበረ። እንዲያውም አንዳንድ ሰዎች ይወራረዱ በኮምፒውተር ተቻለው የለውም የሚል ነገር ነበረ እና አልቻልኩትም። እኔ እየሞከርኩ ሁሉም በየቤቱ ይሞክረው ነበር ያኔ ሲታይ። ቢገርም በጣም በርካታ ሰው ነው የሚነግረኝ እና ልጆች ከአባቶቻቸው እናቶቻቸው ጋር ሆነ ይሞክራሉ በቃ ሲታይና መግቢያው ላይ እያንዳንዱ ሰው ሲተዋወቅ ኢንትሮ እቺ ነገር አለች። ትክክል። እና በየሳምንቱ ስለሚያዩት ሰው ይሞክራል ገዛ እና አንዴ እንዲያውም አስቆመው የሆኑ ልጆች ተወራርደዋል ብር እና እባካሉኝ መንገድ ላይ ተወራርደን ነው ይሄ ነገር በኮምፒውተር ነው ብሎ ነው። እኔ ደግሞ የእሱ ራሱ ነው ብዬ ነው አንድ ጊዜ በደልድናልግልን አለ። እሺ ብዬ አደረግኩላቸው። ከዛ በኋላ የው አለው በቃ ከዛ የተወራረደበትን ብር ሰጠኝ። ሲኒማ ለማየት ባለኝ ጉጉት እዛ የሲኒማ ቤቱ ክበብ ባሪስታውን ይሰራ ነበረ እና አሁን እሱ ባሪስታ መሆኔ እዛ መቀጠሬ በአንደኛ በነፃ
ተዝናነቺ በነጻይ ማየት ቤተሰቦችን በነጻይ ማስገባት ጓደኞች ተከማተከሞች ባላለኝ እዛው ቆየው። ከዛ በኋላ ቲያትር ሲሰራ ሲለማመዱ አዳራሹ ላይ የማየት እድሉ ገጠመኝ እና ሲሰሩ አያለሁ እና የጀመርኩት በቴድሮስ ነው። እንደውም የቴድሮስ ከተማ የተሰራ ቴድሮስ አዎ። እና ያንን ሲሰሩ አንጋፋዎች ናቸው ተደልቆች ናቸውና እኔ ይሄድኩ አያለሁ። ጨለማ ላይ ቁጭ ብዬ ሲሰሩ አያለሁ። ሰርተው ሲጨርሱ እኔ እነሱ የሰሩትን አክታረቀ አዎ ስቴጅ ላይ ከፊልም ይወሰድከውን አዎ። ከዛ ነው ደራሲው አንዴ በተደጋጋሚ እንደዚህ ሳደርግ አንዴ ቃረስቶ ይመጣል። እሺ በቃ ይረሳና ሲመጣ ድምጽ ይሰማል። እሺ እኔ ያነበንኩ ይያልከው ነው አንተ ቲያትሩ ላይ ከነሱ ያሉት ነው። እና በጣም በሚገርም ሁኔታ ዳያሎግ እንኳን ሰጥም ስለው ሲነግረኝ እሱ ነው እንግዲህ። ከዛ እሱ በተራው ጨለማ ውስጥ ቁጭ ብሎ ያየኛል እኔ። ከዛ ስልክ ሰርቼ ስወጣ ጭብጨባ ሰማሁ። እሺ ደነገጥኩ። ያን ለመጀመሪያ ጊዜ ደነገጥኩ። በጣም ወንጀለኛነት ተሰማኝ። ምክንያቱም ያን እነሱ ፍቅር ዝም ብዬ ሳነበንም ለኔ ወንጀል ነው የተሰማኝና እሱ ግን አድንቆ ነበር እንትን ያደርጋል ያጨበጨበልኝ። ከዛ እሱ ራሱ ይሄ እኮ የኔ ድርሰት ነው ማን ሰጣህ ነው ያለኝ። ኧረ እኔስ ድርሰት የሚባል እንኳን ምን ማለት እንደሆነ አላውቅም። ከዛ በኋላ መስራት ትፈልጋለህ ብሎ ጠየቀኝ። ኧረ እኔ አልችልም አልኩት። አንተ ትችላለህ አለኝ። አይ ኒንጃ ምናምን ብዬ በዚህ ተለያየ። ግን በአጋጣሚ ሆኖ እነሱ የሚሰሩት ቲያትር ተመረቀና መታየት ጀመረ። ከዛ አንድ ወረዳ ሄደው ሊያሳዩ ሲሉ ፊታውራሪ ገብርዬ ነው የሚሰራው ሰው። በአጋጣሚ የት እንደሄደ አይታወቅም። ህዝቡ ተሰብስቦ እየጠበቀ እዛ እነሱ እዚህ ሲኒማ ቤቱ ቃለ መጫን መጥተው ይጠፋል ሰው ፊታውራሪ ገብርዬ ቢፈለግ ይጠፋል። እዛ ተሰብስቦ ኦዲንስ እየጠበቃቸው ከዛ ምንም ምርጫ የለውም ያ ደራሲ ወደ እኔ መጣ። ከዛ ፊት ደግሞ አይተዋል እና አዘጋጁ ጋር ተነጋግረና ይሄ ልጅ ይሰራዋል እኔ ኃላፊነቱን ወስዳለሁ አለ። እሺ ከዛ በኋላ አስፈቀዱና ለቀይን እና እንሄዳለን ወደዛ ወረዳ። ከዛ ሌሎች ተዋናዮች ሁሉ ደበራቸው። እኔን አያውቁኝም ስሰራም አላዩኝም። እና ዛሬ ቲያትራችን ተበላሽ ብለው ነው ያሰቡት። በቃና ከዛ ስክሪፕት ሰጡኝ እያጠናው እስክንደርስ ድረስ አጥነው አሉኝ። ኧረ እኔ አልፈልግም አልኳቸው። እኔ አውቀዋለሁ አልኳቸው። እና ገረማቸው በጣም። ከዛ ህዝብ ተሰብስቦ ነበር ገባን። የገብርዬን ልብስ ለበስኩ ምናምን። ከዛ የመጀመሪያውን ክፍል መተወን ሲጀምር ሌሎቹ ተዋናዮች እንዲህ ገርሟቸው የራሳቸውን ካራክተር ተሆኔ ነው ዞር ብሎ እና ሲያጠና ነበር እንደከኛ አላመኑም። ከዛ በኋላ በቃ ያንን ካራክተር ተጫውቼ አንዱን ክፍል ወደ ባክስቴጅ ሲሄድ ይዘለሉ ያቅፉኛል ይስሙኛል ምናምን እና ከዛ በዚህ መተተኛ ሙያ ተለከፍኩ። ከዛ እስከ ፈረንሳይ ያደረሰ። ከዛ በኋላ ነው የሙላልን ባህል ማዕከል የሚቀጥለው። አዎ ከዛ በኋላ ነው የተቀጠርኩት ወደ ባህር ዳር እንጂ የክልሉ የትት ቡድን ውስጥ የቲያትር ክፍል ነበረና እዛ በኋላ ነው የተቀጠርኩት። በጣም ይገርማል። በጣም የሆነ ወርቃማ ጊዜ እኮ ነበር አይደል? ከሙላለም የባህል ማዕከል የሚወጡ ልጆች እጅግ በጣም አንተነ እነ ብሌን ማሞ አይደል? አዎ እነ ማክደ ኃይሌ እና አንዷለም አባቴ ያጸደ ልጅ ብዙ አለ። አንድ ታጠቅ ይባል ኮሜዲያን አለ ታጁ የሚባል እጅግ በጣም በርካታ ልጆች አሉ። ሙሉ ዓለም ብዙ አሁን ገዳይ ሲያረፋፍድ ላይ እየሰሩ ኮሎኔልነት ያለበት አለ። አዎ ኮሎኔልነት የሚሳተፉ ከፋይ ሲያረፋፍድ ይባል ነበር እዛ ሰሞን። ገዳይ ሲያረፋፍድ ከፋይ ሲያረፋፍድ ማለት ከባድ የሆነ ቢል ከመጣ ከፋይ ሲያረፋፍድ እና ሙሉ ዓለም ባህል ማዕከል እጅግ በርካታ ተዋናዮችን ያፈራ ቤት ነው። በጣም ሱራፌልን ስናስብ እንግዲህ በርካታ ያሉ የቴሌቪዥን ተከታታይ ድራማዎች፣
ገመናን ማንሳት እንችላለን፣ ረኛይን በጣም ብዙ ማንሳት እንችላለን። ግን እኔ የሚመጣብኝ አጼ ቴዎድሮስ ቲያትሩ ነው። አንተ ሳይህ የሚመጣብኝና መነሻህንም ስታጫውተኝ ምን ያህል ተላብሰኸው እንደቆየህ ከልጅነት ጀምሮ አሰብኩትና በዛ ደረጃ ስኬታማ የሚሆነው ለዛ ነው ብዬ አሰብኩኝ። ትወናና የአጼ ቴዎድሮስን ቲያትር ምን ያህል መድረኮች ላይ ተጫውተዋል? ማለት ስለሱ አዲስ ነገር ልንነግራችሁ አንችልም በዚህ አጋጣሚ፣ ግን ምን ያህል መድረኮች ላይ ተጫወትከው? ግን 179 179 መድረኮች ላይ እኔ ይዛቸዋለሁ እና በተለያየ ዓለምም ሰርቻለሁ እና በአውሮፓ በአሜሪካ ተሰርቷል እና እቆጥራቸዋለሁ። እንግዲህ በአሜሪካ 27 ስቴት ነው ይዞራችሁት፣ ይዞር ነው እሱን ይዘን እና አውሮፓ ደግሞ አንድ 10 ሀገራት ሰርተናል። ይሄን ቁጥር 79 ጊዜ ሞቻለሁ። እኔ ሱራፌልን ምን ያህል ቲያትሮች ሰርተሃል ብለህ ብጠይቀው ቁጥሩን አያውቀው። በጣም ብዙ ናቸው። ለዛ ነው የአጼ ቴዎድሮስን ብቻ ምን ያህል መድረክ ያስለ እሱም ደግሞ መያዙ አንቺ መጠየቅሽ በጣም ይገርማል። የተለየ ነገር እንዲገጥመው ያውቃል በአጼ ቴዎድሮስ ገጸ ባህሪ ውስጥ። አሁን ቲያትሩን ስንሰራ ብዙ ጊዜ አንዳንድ ነገሮች ምንድን ነው ያለ ቦታቸው የሚገኙ ነገሮች አሉ። ዘመኑ እንደምታውቀው የቴዎድሮስ ዘመን እንግዲህ 18ኛው ክፍለ ዘመን ነው እና እዛ 18ኛው ክፍለ ዘመን ወክለት ነው የምትሰራው የአጼ ቴዎድሮስን ስትሰራ እና እዛ መሀል ቲያትር እየታየ የቴክኒክ ክፍሉ የቆንጆ ስማርት ስልክ ሞባይል ጥሪ ካሰማህ ምን እንደምትልእና በስህተት እንደዛ አይነት ችግር ተፈጠረ እና መስከረም አበራለች ትጌተዋ ቡኑና ምትሰራ ልክ ጥሪው ሲመጣ ገብርዬ እንዳይሆን አንሳው ከዛ ውጭ ለሌት ልገጠመኝ ብለውና ልክ ስናስመረቅ ቲያትሩን እዚህ ብሔራዊ ቲያትር ነው የተመረቀ በ2000 እና እንግዲህ ብዙ ዝግጅት ነበረው። በርካታ ባለስልጣናት ነበሩ በነበሩበት ነው የተመረቀው። 2000 ሚሊኒየም እና የሚሊኒየሙ ጀግና ተብሎ የተሰየሙት አጼ ቴዎድሮስ ነበረ ያኔና ለዛ ነው በሳቸው ጉዳይ ላይ የተሰራው። በዚህ ላይ በጣም ማደንቀው አርቲስት ጌትነት የሆነው ጽፎ ያዘጋጀውና እጅግ በጣም አመሰግናለሁ። እኔም ጥሩ አድርጎ ስላዘጋጀኝ አመሰግናለሁ በዚህ አጋጣሚ። እና እዛ የምረቃው ቀን ስንሰራ እርግብ ይለቀቅ ነበር መሰለኝ። ይሄ አዘጋጁ ኮሚቴ እርግብ እንደዚህ ለሰው ለኦዲንሱ ይለቃልና ይህን አናቅም ምንሰራው ሰዎች እና ከዛ ፋይናሊ ቲያትሩን ጨርሰን እያስተዋወቁ ለመሰናበት ማለት ነው። እና እጄ እንደዚህ ዘርግቼ የሆነች እርግብ ብቻ መታ እዚህ እጄ ላይ ያረፈች እና ግራ ገባኝ። ከዛ በቃ ካራክተር ውስጥ ስለነበርኩ ብዙ ጊዜ አጼ ቴዎድሮስ ሰዎች አደረዳቸው ብለው ነው በጣም ስቃያቸውን ያዩት እና በቃ እቺ እርግብ የተረዳቻቸው እስኪ መስለኝ ድረስ ነው። እና እርግቧ እዚህ አትወርድም፣ እንደዚህም እያጨበጨብኩ አትወርድም እዚህ እና እጅግ በጣም ለደለና እንባይ መጣለ ያኔ። እና በቃ የሰውየው 49 ዓመት በጣም ሲንከራተቱ የኖሩ ነው፣ አንድ ቦታ አላረፉም በታሪክ የሚባለው እና በዚህ አንዱ ገዥ ይነሳል፣ በዛ አንዱ ገዥ በቃ ሲንከራተቱ የኖሩት እና አጼ ቴዎድሮስን ከዛ ጋር ነው ያገናኙት። አንድ የተረዳቻቸው ገርማል በጣም ከአጼ ቴዎድሮስ እስኪ ደግሞ እንውጣና ወደ ካን ፊልም ፌስቲቫል ፈረንሳይ፣ ቅድም ያልሽውን ፈረንሳይ ከባህር ዳር እንግዲህ መጣን፣ አሜሪካ አውሮፓ ሄደን ሄደን ግን ተመልሰን ደግሞ ወደ ካን ፊልም ፌስቲቫል ከኦስካር ቀጥሎ እንግዲህ በዓለም አቀፍ ደረጃ የሚዘጋጅ ትልቅ የፊልም ፌስቲቫል ነው። እዛ ላይ እንግዲህ ከእጩ ሆኖ ከቀረቡ 13 ፊልሞች ይመስለኛል ኢትዮጵያዊው አላዛር ፊልም ታጭቷል። ይሄ በጣም ትልቅ ትልቅ ድል ነው። ሱራፌል እዚህ ፊልም ላይ ተውናሃል እና እስኪ ነው ራስ ነው
እዚህ ቆሩ እንኳን ደስ ያለ ያለው እንግዲህ ሎተሪው አሁን አው ሎተሪው ይሄ ነው ሎተሪው ይሄ ነው አው ገንዘብ እንዳልሆነ እሺ አው እንግዲህ ብዙ ጊዜ ምንድነው በአትሌቲክስ ስሟ ከፍ ይላል ኢትዮጵያ እና አሁን ደግሞ አሪፍ ዘመን እየመጣ ነው በፊልምስ በኪነ ጥበብስ ስሟ ለምን ከፍ አይልም እና እኔ በጣም በዚህ በካንስ ፊልም ፌስቲቫል ላይ አንድ ፊልም ከታጨ መታጨቱ ብቻ ራሱ ትልቅ ነው ምክንያቱም ይሄ አላዛር ሚለው ፊልም ከ13 ፊልሞች ናቸው የታጩት 13ቱ ፊልሞች ደግሞ በዚህ አመት ከተሰሩ 2000 ፊልሞች የተመረጡ ናቸው በጣም ይገርማል እና ቀላል ነገር አይደለም ስለዚህ ምንድነው እነዚህ 13 መስፈርት አላቸው ክሪቲክስ ዊክ በሚባለው ሴክሽን የተመረጡ ናቸው እንግዲህ 2000 ፊልሞች ነው በዚህ አመት ከነዛ ተወዳድረው 13 ተመርጧል ከ13ቱ ደግሞ እንግዲህ ገና ነው ኢትዮጵያዊ ፊልም ሊመረጥ ይችላል መታጨቱ እንዳልከው ትልቅ ነገር 2013 በጣም በነገራችን ላይ በኢትዮጵያ ታሪክ ውስጥ ይሄ ሁለተኛው ፊልም ነው ለካንስ ፊልም ሲመረጥ የመጀመሪያው በ2015 የተሰራ ላምብ ሚል ፊልም አለ እና በአጋጣሚ ደግሞ እኔም እዛ መሪቷን ያኑኝ የተውናል እዛ ላይ ስለዚህ ካን ላይ ከታጩ ሁለት ፊልሞች በፊልም ሁለት ያለ ማለት ነው ይገርም ነው ብራቮ እንዲያውም ሞሮኮ ፊልም ፌስቲቫል ተዘጋጅቶ እዛ ነው እኔ በአጋጣሚ ትኬት ልከውልኝ ሁሉ መሄድ አልቻልኩም አሜሪካን ሀገር ነበርኩና እዛ አሜሪካ ልከውልኝ ወደ ሞሮኮ ሄጂ ፊልም ፌስቲቫል እንድሳተፍ ፕላስ ደግሞ ለሌላም ሥራ የፈለገኝ ሰው ነበር ዛና ሞሮኮ ብዙ ፊልም ሙያተኞች ያሉ ዛና ለሌላ ፊልም ያጮሃልና እንደዚህ አይነት እድል ገጥሞኝ ነበር ግን አሜሪካን ሀገር በጣም በርካታ ስቴቶች ፕሮግራም ዘርግተን ነበር ቲያትር ልናሳይና በዛ ምክንያት አልሄድኩም እንጂ ዛኑ የተካሄደው ዛ በተካሄደው ውስጥ ራሱ ሽልማት ያገኘ ፊልም ነው ላምብ የሚለው ፊልም እና ሁለተኛ ፊልም ነው በኢትዮጵያ ታሪክ ውስጥ ለዚህ ክብር የበቃ ፊልም ፌስቲቫል ትልቅ ነው ከኦስካር ቀጥሎ በቃ በጣም በትልቅ የዓለም ፊልሞች የሚወዳደሩበት ነው ራሱ እኮ 13ታቸው እዛ ውስጥ ያላችሁት ሲተዋወቅ የመጀመሪያው ገና ሲጀምር ያንተ ፊልም ያንተ ፊት ነው የሚመጣው በትልቁ ካንተ ነው የሚጀምረው ራሱ አዎ ይሄ ራሱ ያው እንግዲህ የሚጋልጸው ነገር ሊኖር ይችላል በያስባለው ኦፍ ኮርስ የውድድሩን ደረጃውን ባይሆንም ግን እይታው ውስጥ ያለው ነገር ፊት ላይ የሚታየው ነገር በጣም ልዩ ነገር ነው አዎ የት ነው የተቀረጸው የተቀረጸው ከሞጆ ትንሽ ወጣ ብለ ወደ ምንጃር መንገድ ላይ ነው ያው ሞጆ ብለው እና እዛ ነው የተቀረጸውና በጣም የምሽት ቀረጻዎች ሁሉ አሉ በዚህ አጋጣሚ ደራሲና አዘጋጁ ቤዛ ኃይሉ ይባላልና እጅግ በጣም ጎበዝ ልጅ ነው በዛ ማካባቪ ነው የሚኖረው የተወለደበት ቦታ አው ትንሽ ከሞጆ ወጣ ብሎ አያቱና ግንተናቸው ነበር እንደውም አያቱ ቤት እየሰራ ነው ስራ አለና አያቱን መልካምኝታቸውን የገለጹልን መርቀውን ምናምን ነው አብልተው አጠጥተው መርቀውን የእሳቸው ተቻለበት ሽልማት በእውነት ነው ምልሽ ከልባቸው ነበር የመረቁንና ትልቅ ሴት ናቸው እና ቤዛ ኃይሉን እጅግ በጣም ማመስገንና በነገራችን ላይ ስክሪፕቱን ሰራ ብለው ሲሰጡ ስክሪፕቱን አየሁትና አነበብኩት ካሁን በፊት ላምብ ሚል ፊልም ላይ ሰርቻለሁ ብያለሁ ምንድን ነው የሚፈልገው ይሄ ሽልማት ምንድን ነው የሚለው ነገር በጥቂት እንኳን ነጮች ስለሆነ የቀረጹት ከነሱም በመጠየቅ ምንድን ነው ካንስ ሚለውን ምንድን ነው የሚፈልገው ሚለውን ትንሽ ግንዛቤም ስለነበረኝ ይሄን ስክሪፕት ሳየው በቀጥታ ፕሮዲውሰሯንና አዘጋጁን ቤዛ ይህ ፊልም ተሸላሚ ነው አልኳቸው ይገርማል ይሸለማል አልኳቸው እንዴት አሉ ምን ላይ ነው ግን ፊልሙ ስለምንድን አይነገር እንደው ማለት እንደው ስራ ይላል ለምን ማይነገረው ግን ትሸል የ35 ደቂቃ ፊልም ነው
ከ35 ደቂቃ ነው ተናግሬበት አስበው አጭር ፊልም ከዛ ላይ 35 ደቂቃ ነው ያነሳው አይዲያ ግን እጅግ በጣም 35 አመት አይበቃው የተነሳው ነገር እና ምንድነው መሰለ የነጮች እይታና እኛ ስናይ ይለያያል ልዩነት አለው እኛ የታሪክ አፍታሞች ነን አይዲያ ማአት ነው ያለ ኢትዮጵያ ውስጥ የኛ ተረት ቢሰራ ተሸላሚ አንድ ኢትዮጵያ የሚነግረ ተረት ፊልም ነው እኛ ምናቀለው የራሳችን ስለሆነ ምናቀለው ታሪክ ለነሱ እይታ ልዩ ነው አክብደው ነው እነሱ በጣም አክብደው ነው የሚያዩት የሚያዩበት ሌላ ጎን አለ በርካታ ታሪኮች አሉ በርካታ ተረቶች አሉ ወደ ፊልም የሚቀየሩ ቶ የጀግኖቻችን የንጉሶቻችንን ቶ ያንድ ኢትዮጵያ ባህላችን ራሱ ይሄ ፎልክሎር የሆኑ ነገሮችኛ ብዙ አለን ያልከው በቃ የፎልክሎር የሆኑ ነገሮችን በጉጭም እይታ በጣም እነሱ ናቸው እንግዲህ ወደ ቲያትር የሚመነዘሩት ወደ ፊልም የሚመነዘሩት ወደ ሙዚቃ እውነት ነው የሚመነዘሩትና ሀብታም ነን የሚለው ነገር በጣም ያስማማናል ስራፌል ቀድም ላምብን ያነሳን ነበር ያሬድ ዘለቀ ዳይሬክት ያደረገው ያዘጋጀው ፊልም ነው ትንሽ ብናነሳ ጥሩ ይመስለኛል ታሪኩ አሪፍ ስለሆነ አዎ ላምብ እጅግ የኛ ታሪክ ነው ደስ የሚል ታሪክ ነው በገጠሪቱ ኢትዮጵያ የተሰራ ነው ወደ ጎንደር አካባቢ ወደ ሰሜን ተራራ እንደገና ወደ ባሊ ደን ያለበት ቦታ ላይ እዛም የተሰራ ነው በጣም ነው የገረማቸው ማለት ነው ነጮቹ ነው የቀረጹትና በተለይ እዚህ የሰሜን ተራራን ሲያዩ ጉሙን ሲያዩና በቃ በነገራችን ላይ ካሜራማኗ ሁለት አዋርድ የበላች ካሜራማን ነችና ይሄ ፊልም አዋርድ ይወስዳል ብላ መጣ በርግጠኝነት ከመጀመሯ በፊት ነገራን ነው ስትቀርጽ የነበረው የሆነች ነጭነችና በአካባቢው ተፈጥሮ የሰጠን ነገርና ይሄን መጠቀም አለመቻላችን ፊልም ላይ መጠቀም አለመቻላችን በጣም ነው የወቀሱን ማለት ይችላል እኛ እኮ ይሄን በኤዲቲንግ ነው እናስገባው በኮምፒውተር ነው እናስገባው እንደዚህ አይነት ነገር እንደዚህ አይነት ተፈጥሮ እና እጅግ ነው የገረማቸው እንዲያውም አንድ ሲን በነግርህ ምንድነው የልጁ ታሪክ ነው ላምብ ማለት ዳንግሌ ማለት ነው ግልገል በግ ነው እና እንዲያውም እኛ ካለንበት ሲን የበለጠ በጓ አለች ብዙ ሲላያለች በጓ ከመጀመሪያው እስከ መጨረሻውና ከህፃን ልጅ ጋር ቁራኛ ያላት በግ ነች በጣም የተላመዱ በግ ነች ከሱ ጋር አብራ ያደገች በግ ነች ያቺ ግልገል እንትን በግ እና ያቺ በዛ አካባቢ በዛ ሰፈር ትንሽ ድርቅ ይገባና የልጁ አባት ላጎትየው አደራ እኔ አዲስ አበባ ሂጂ ሰርቼ ተሸክሜ የሚሆን ምን ሰርቼ ዝናቡ እስኪ ዘንብ ድረስ እዚ አደራ ብሎ ላጎቱ ሰጥቶ ሚሄድን ዝናብ እስኪ ዘንብ ዝናቡ ሲመጣ መጣለሁ ብሎ ተጻኑን አሳመኑት ነው ቺን ነገር በደንብ ስማኝ ዝናቡ እስኪ መጣ ሚለውና የነሱ ያጻጻፍ ቴክኒክ እንዴት ታሪክን ደማን ዛዙ ለነገር ፈልጌ ነው እቺን ነገር ያዝልኝ እና በዚህ ላጎትየው ከነበጉ አስረክቦ ነው የሚሄድ ልጁ አጎትየው ደግሞ በአል ሲደርስ በጓን ማሬድ ይፈልጋል በዚህ ያለ ችግር ነው ጻኑ ደግሞ በጣም ተላምዷል እና ያቺን በግ ከሞት ለማዳን ከመታረድ ለማዳን በጣም ብዙ ስቃይ ያያል ጻኑ እና ብዙ ጊዜ አባቴ በመጣ ምናም ብቻውን የሚያስበው ይሄንን እና አንድ ጊዜ በጓን ይዞ ይሄደ እዚች ጋ ብቻ እዚ ጠብ ምትል ዋ እዚች ጋ ጠብ ትላለች እሺ በጣም ይስቃል ፊልሙ አለቀ በቃ ዝናቡ መጣ አዎ አባቱ መጣ አየው አገላለጹ እኛ ቢሆን አሁን አባቱ ተደብሎ ዝናቡ ቆይ ምናምን ተብሎ ምናምን ነው እነሱ ማንዛዛት አይፈልጉም እና እጅግ ደስ ያለኝ ቴክኒክ ነው ይሄ ብዙ ልንማርበት ይገባል በቃ መበስበስ አለበት ሰውየው ዝናቡ ወጣቱን ምናምን እንደዚህ ነው ልናረግ ምን ይችላል እና ያሳዩን ግን እንደዚህ ወይ አባቴ ምናምን ሲጠብ ይላል እዚች ጋር አንድ ይጠብታለች
እዚህ ጋር ጠብ ሲል ፊቱ ሲፈካ ፊልሙ ያልቃል። በቃለቀ። ከዛ በኋላ ተመልካቹ ነው ያስጨበጠን ነገር አለ መጀመሪያ ላይና ከዛ በኋላ ተመልካቹ እንደዚህ አይነት ፊልም ነውና በጣም ጓጓ እና ላዛርንም ለማየት ጓጓ እንደዛ ከሆነ ደስ ይላል። ሱራፌል ተካ 14 አመት ሞላው ዘሩን ከተካ ተብሏል። ሰምታለች? አልሰማው። አዎ ሱራፌል ተካ 14 አመት አለፉ ዘሩን ከተካ ነው። እሺ ልጆች ደህና ናቸው ለማለት ነው? አይ ማረ ልጅ 14 ረሰጋ ተሳዘ ዲያሎግን አብራችሁ አጥንታችሁ ነው ወይስ አጥንታ ከጀርባ ስናጣና አንዴ ስለ ቤተሰብ እናንሳ ብለን ነው በስተመጨረሻ። ቤተሰብ ሳይነሳ እንዴት ናቸው ልጆች? ምን ይሆናሉ? ያፍታም ልጆች ያፍታም ምስትና ያፍታም ልጆች ምን ይሆናሉ? ምንም አይሆንም እግዚአብሔር ይመስገን። እና በነገራችን ላይ ባለቤቴ አርቲስት ነችና እጅግ ከኔ በላይ የምትታወቅ አርቲስት ነች። በተለይ ከሸዋፈራው ጋር የሚሰሩት ዩቲዩብ ላይ ሌሎች በርካታ የቲያትር ስራዎች የዩቲዩብ ስራዎች አላትና መጀመሪያ አካባቢ እኔ ሰው ለሰው ምናምን ስሰራ በእኔ እሷ ትታወቅ ነበር። አሁን ደግሞ በእሷ ጀግና ተዋናይ ናት። እኛም ሰላምታችን ከነ ልጆችሽ እኛም ሰላም ብለናል። እንግዲህ ከሱራፌል ተካ ጋር የነበረን ቆይታ ይህን ይመስላል። ያው ብዙ ጨዋታዎች ኖሮናል፣ ግን ትልቁ ነገር መልካም ምኞታችን መመኘታችን እና ለአዘጋጆቹ በሙሉ በዚህ ጉዳይ ለተሳተፋችሁ በሙሉ እንዲሁም ለኢትዮጵያ ፊልም ባለቤቶች፣ አዘጋጆች፣ ከጥበብ ጋር ላላችሁ በሁሉ መልካም እድልን እንመኛለን። ሱራ አሸንፈን እንደገና ዳግም እንገናኛለን። እርግጠኛ ነኝ አሸንፈን እንደምንገናኝ። አሸንፈን። እናመሰግናለን ሱራ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። ሶሪኛ በጣም እንደዚህ አይነት የኪነ ጥበብ ስራዎችን እየተከታተላችሁ እናንተም ከስር ይሄ ትልቅ ድጋፍ ነው፣ ትልቅ ሞራል ነው፣ ትልቅ ምኞት ነው እናንተም የምትመኙልን ነውና እንደዚህ አይነት የኪነ ጥበብ ስራዎችን እንደዚህ ያቀርባችሁ ማስተዋወቅ ጥሩ ነው ብዬ አስባለሁ። ለፊልም ኢንዱስትሪው የጋራ ነው፣ ለራስ ያው የጋራ ስለሆነ እናንተም ድጋፋችሁ አይለየን። መልካም እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።